የቀድሞ መሪ መንግስቱ ኃይለማርያም ሰሩት ባሏቸው በደሎች ይጠየቁ የሚሉት ባንድ ወገን የለም ለመሆኑስ ማን ነው ጠያቂው የሚሉን ደግሞ በሌላው ጎራ ተሰልፎ ሙግት የገጠሙበት ነው ዝግጅት ነው ቀዳሚው መልካም እንግዲህ አሉላ እንግዶቻችን አስተዋውቁ መንግስቱ ኃይለማርያም ለፍርድ መቅረብ አለባቸው ወንጀለኛ ናቸው የሚለውን ሐሳብ የሚያጠነጥኑት ፍትህ ለኢትዮጵያውያን የሚል ግብረ ኃይል አለ የሱ አባል አቶ ነሲቡ ስብሐት ናቸው የለም መንግስቱ ኃይለማርያም ሊጠየቁ አይገባም ማን ነው ጠያቂው የሚለውን መከራከሪያ የሚያቀርቡት ደግሞ የመቶ አለቃ መስፍን ከበደ ከላስ ቬጋስ ናቸው። ሁለታችሁንም እናመሰግናለን። ከአቶ ነሲቡን ጀመረ። አቶ ነሲቡ ከዚህ ቀደም በዚህ ጉዳይ ላይ ሁለት እርሶን አሳሚ ደግፉ እንግዶች አቀርበን ነበር አሉ ተስተውሳለ። ልክ ነው። ያንኑ መስመን ነው እርሶ የሚከተሉትና እስቲ ምንድነው በኮሎኔል መንግስቱ ኃይለማርያም ላይ የሚያቀርቡት ክስ ለምንድን ነው ለፍርድ ይቀርቡ የሚከርሶን ጀምር? 1967 ዓመተ ምህረት መስከረም ላይ ስልጣን ከተያዘ በኋላ በሶስት ወር እድሜው ሳይታሰብ የተረሸኑት 60 ሰዎች 54 የድሮ የኃይለ ሥላሴ መንግስት ባለስልጣናትን አካቶ በተደረጉ ህዳር 14 ተገደሉ ተብሎ ሲወጣ ህዳር 13 ቀን መንግስቱ ኃይለማርያም የፈረመበት ጀነራል አማን አንዶም ታስረው እንዲቀርቡ በከርቸሌ ለ54 የሚሆን ሰው ጉድጓድ እንዲቆፈር እና በመጨረሻም ከሌሊቱ 8 ሰዓት በጥይት ተደብድበው እንዲገደሉ እናሳውቃለን በሚል ይህንን አስፈጽሞ የእሳቸው ፊርማ ለመሆኑ ተረጋግጧል። በነገራችን ላይ ይህንን ህግ ያ ነው የሚያጠራው የእሳቸው ለመሆኑ እኛ አይደለንም። እኛ መረጃውን በተገኘው መሰረት ይዘናል። ይሄም ግን የእሳቸው እንደሆነ አሁንም ለፍርድ ሲቀርቡ ነው የሚታወቀው። እነኚህ ሁሉ ሁኔታዎች ይሄ ራሱ እኛ ይህን መረጃ ስናቀርብ ከህግ አንጻር ልክ ነው አይደለም ፍርድ ቤት ይወስነዋል። እነኚህ ሁኔታዎች እንግዲህ ምንድን ነው የሚያሳዩት? ይሄ በግል ተካሄዶ በ14 ነው ለደርግ አባላት እንኳን የታወቀው። ይሄን እንኳን አሁን ለጠየቀኝ ጥያቄ በቅርቡ እኔ መጽሐፉን ላይ ብዙም ትብ ቢኖረኝም ፍስሐ ደስታ በጻፉት ላይ እንኳን ይሄንን አንስተዋል። ከዛ ጋር እንግዲህ ተጨማሪ መንግስቱ ኃይለማርያም ሊጠየቅባቸው የሚችሉት ያለ ህግ የተገደሉት ላይ ነው። በፍየል ወጠጤ ያለ ፍርድ የተገደሉ ናቸው። ለምሳሌ እንደነ ደጃዝማች ፀሐይ ወንቁ ሥላሴና የመሳሰሉ በራሱ እንኳን በደርግ በነበሩት የጥር 26-69 ጉዳይ አለ። ሻለቃ ኪሮስ፣ ሻለቃ ሲሳይ፣ ብርጋዴር ጀነራል ጌታቸው ናደው፣ ኮሎኔል አጥናፉ ራሱ እነኚህ ሁሉ እንደገና በ1981 የግንቦት መፈንቅለ መንግስት የተገደሉት ጀነራሎች ያለ ፍርድ ቤት ትዕዛዝ የተገደሉ ናቸው። ይሄን ሁሉ ሊጠየቅበት ይችላል። በመጨረሻም ደግሞ ሀገሬ አንድ ጥይትና አንድ ሰው እስኪቀር ድረስ ሰዋለሁ ያለ ሰው መጨረሻ ጦሩን ሁሉ አጋፍጦና በትኖ የሸሸ ነው። በዚህ እንኳን ከህግ አንጻር በጦር ወንጀለኝነት ሊጠየቅ ይችላል። እና ሸሽተው ወጡ ሲሉም ለዛ መረጃ አላችሁ ለመሸሻቸው ማለት ነው። እንግዲህ እሱን ምንድን ነው አሁንም እነኝህ ሁኔታዎች ለምንድን ነው ይህን ያነሳሁት? በሬዲዮ ሁሉ የተነገረ ነው። ፈርጥጦ ወጣ ነው የተባለው። እንግዲህ የሁሉም መረጃ ነው። እንግዲህ የተለያየ ሀሳብ ስላለ ነው። እሺ፣ መቶ አለቃ ይቀጥሉ። እሺ፣ በጣም አመሰግናለሁ። እንደው ሰውን ኢንተራፕት ከማድረግ ብዬ ላለማቋረጥ። እሺ፣ መልካም፣ እናመሰግናለን። እሺ፣ እስከ መጨረሻው ይጨርሱ በሚል እያዳመጥኩ ነበር ያለሁት እና ግን አንዳንድ ነገሮች እውነትነት ያላቸው ባይሆኑም ቢያንስ እንደው በአንድ አባባላቸው ላደንቃቸው እወዳለሁ። እሱ ምንድን ነው አሁን የጓድ ፍስሐ ደስታ የጻፈውን መጽሐፍ እንደ ኤቪደንስ ሬፈረንስ ያደርጉ የሰማው ይመስለኛል። ብዙ እንደዚህ እንደ አቶ ነሲቡ አይነት አመለካከት ያላቸው ሰዎች ችግራቸው ምንድን ነው? በተለይ መጽሐፍና እውነታ ላይ ታሪክ ላይ መተን በምንከራከር በምንወያይ ሰዓት ፈጽሞ ይሄማ ፍቅረ ሥላሴ ነው የጻፈው፣ ይህን ፍስሐ ደስታ ነው የጻፈው፣ እነዚህ ራሳቸውን ከወንጀል ነጻ ለማድረግ ብለው የጻፉት መጽሐፍ ስለሆነ ከነጭራሹ በጭፍን መጽሐፉንም አንቀበልም ይሉ አሉ። አቶ ነሲቡንም ይለያቸው ቢያንስ ይህን እውነታ መቀበላቸው ነው። ግን እሳቸው ከተናገሩት አንዳንዱ እውነት አይደለም ብለው ጀምረዋል። መቶ አለቃ ምንድን ነው ከአቶ ነሲቡ ንግግር ላይ ስህተት? ወደዛ ልመለስ ነው ቢያንስ ይችን ፖይንት እንደው ክሬዲት ልስጣቸውና ወደ ዋናው ነገር ልምጣ ብዬ ነው። ማለት እኔ በተፈጥሮ ሁሉንም እንደው በጭፍንና በድርቅ ባለ ነገር መከራከር እውነት ከሆነ እውነት ነው፣ ሰቶችም ከሆኑ ደግሞ እየተራረምን መሄድ ስላለብን ነው። ዞሮ ዞሮ እኛ የዛሬ 44 እና 45 ዓመት ለተፈጸመ ታሪክ አሁን እንዲህ አይነት ክርክሮችን አንስተን የምንከራከር ምናልባት ትውልድ ያስተምራል በሚል ከዛ ጥፋት ከዛ መጠፋፋት ምንማራለን በሚል እንጂ አሁን እነሱ እንደሚሉት ኮሎኔል መንግስቱን የመክሰስም እሳቸውን የሚያስጠይቃቸውም እነሱ በሚሉት መልክ ማለት ነው። ምክንያቱም ይሄ የግሩፕ ጉዳይ ነው። የተወሰነ ግሩፖች በነገራችን ላይ ኮሎኔል መንግስቱን በኢትዮጵያ ታሪክ 17 ዓመት አልገዙ አስተዳደሩ ነው የምንለው እኛ አስተዳዳሪያችን ነበሩ እንጂ ገዢ አይደሉ። የገዢን ዴፊኒሽን ይገልጻሉ ብለን አናስብም። ወደ ዋና ፖይንት ስመጣ በ1966-67 እስከ 71 ድረስ ለኢትዮጵያ መልካም የሆነላት ጊዜም ነው።
በጣም አሳፋሪ ታሪክና ጨለማ የሆነበት ጊዜ ነበር። መልካሙ ምንድነው? በተለይ ለጭቁኑ ህዝብ፣ በገጠር ለሚኖረው፣ በከተማ ለሚኖረው፣ ለወዛደሩ በጣም ተሰቃይቶና በጭቁና ለሚኖረው ህዝብ መንግስቱ ነው የመሰለ መሪ መጥቶለት ብዙ ህይወቱ የተለወጠበት ብዙ ብርሃን ያየነበት ዘመን ነው። እኛ እንደዛ ነው የምናስበው። የመንግስቱ ወዳጆች፣ አፍቃሪዎች፣ መንግስቱ ለኢትዮጵያ ምርጥ መሪ ነበር ብለን የምናስብ ሰዎች እንደዛ ነው የምናየው፣ ከሳሾቹ ቢከሱትም። በአንጻሩ ደግሞ በሌላ ሳይድ ላይ እርስ በርስ መጨፋጨፍ የነበረበት በጣም አሳዛኝ የነበረበት ጨለማ ዘመን የነበረበት እና በየትኛውም ሳይድ ላይ ያለቁት ወገኖች እኛ በኢህአፓ ሳይድ ይሁን በመኢሶን ይሁን በደርግ ይሁን ዞሮ ዞሮ የተጠፋፉት ኢትዮጵያኖች ናቸው። በእነሱ ህይወት መጥፋት ማንም በተለይ ዛሬ ላይ ቁጭ ብለን ስናስበው እሳይ ደጋረገ የሚያሳይ ነገር የለም። በጣም አሳዛኝ ነው፣ አሳፋሪ ነው። በዚህ ሁላችንም ምናልባት ልባችን ሊሰበር የሚችልበት ነገር እንጂ የሚያኮራ ልብ እንደው በሚያስኮፍስ ታሪክ አልተፈጸመም። እንደ ዜጋ፣ እንደ አንድ ኢትዮጵያዊ፣ በተለይም እንደ ቀድሞ መከላከያ ሰራዊት አባልነቴ በዚህ አይነት ሁኔታ በተፈጸመው የኃይለ ስላሴ ባለስልጣኖች በእሳቸውም ጭምር እንዲሁም በኢህአፓ አባሎች ወይም ደግሞ ኢህአፓዎችን በፈጸሙት ጥፋት እኔ እንደ ዜጋ በጣም ነው የሚያሳዝን። ግን ትልቁ ጥያቄ ትልቁ እውነታ የቱ ጋር ነው? እጆች ሁሉ ጣቶች ሁሉ ወደ መንግስቱ ኃይለማርያም እሱን ስለሚጠሉት ብቻ መንግስቱ ልክ ሞናስተር ገዳይ እንደነበረ ጨፍጫፊ እንደነበረ ከመግደል በስተቀር ሌላ እውቀትም ሙያም እንዳልነበረው አድርገው የሚያቀርቡት ትርክት ከዚህን ያህል ዓመት በኋላ እንኳን እንደው ትንሽ ወደ ማስተዋል መምጣት አለመቻላቸው ነው የሚያሳዝነው። መንግስቱ እንዴት ነው የሚታየው ኢትዮጵያ ውስጥ ነው? መንግስቱን የተወሰኑ ሰዎች፣ ባንዳዎች፣ ስልጣን የቀማቸው ሰዎች፣ የበለጣቸው ሰዎች እውነት ነው በተለያየ መልክ ሊመለከቱትና ዲፋይል ሊያደርጉት ይችላል። እኛ ግን መንግስቱን የምንወድ ሰዎች ወይም ደግሞ መንግስቱ ለኢትዮጵያ መልካም የስጋ ዝምድና ወይም የጥቅም ግንኙነት ኖሮ ሳይሆን እንደ ዜጋ በተለይ ዛሬ ላይ ቆመን ስንመለከተው ዛሬ ኢትዮጵያ የደረሰችበትን ሁኔታ ስንመለከት ያን የነበረን ብሔራዊ ስሜት፣ ብሔራዊ ክብር፣ አንድነታችን ሰው ከሰሜን ኢትዮጵያ ተነስቶ ከኤርትራ ተነስቶ ወደ ቦረና ሄዶ ቢሰራ ማን ከዚህ መጣ የሚለው የለ። መነገድ፣ ማግባት፣ መውለድ፣ የተለያየ አይነት ህይወትን መስርቶ መኖር የሚችልበት ሁኔታ ተጠራርጎ ጠፍቶ ዛሬ ከአንድ ክፍለ ከተማ ወደ ሌላ ክፍለ ከተማ ለመንቀሳቀስ እዚህ ደረጃ የደረስንበት ሁኔታ የተሰማንን ብሔራዊ ክብር ስንመለከት መንግስቱ እንደገና ተመልሶ ጊዜን ወደ ኋላ በሪሞት ኮንትሮል ማምጣት ቢቻልና መንግስቱ ዛሬ እንኳን ለኢትዮጵያ ብቁ ነው ተመጣጣኝ ነው እንላለን። ቀደም ሲል አቶ ነሲቡ ግን ነጥብ በነጥብ ያስቀመጡት አለ። እንዴት ይመልሳሉ? የንጉሱን 50 ምናምን ወይም 60 ሰዎች መግደል፣ በስም የተጠቀሱ ወታደሮችን መግደል፣ የቀይ ሽብር የመሳሰለውን ይሄንን መፈጸማቸው ከሆነ መንግስቱን ወንጀለኛ አያደርግም ነው ወይ የሚሉት? በጣም ጥሩ። እኔ የጀመርኩት መንግስቱ እንዴት ይታያል ነው። መንግስቱ በኢትዮጵያ ውስጥ ስቲል የሚወነጅሉ ሰዎች እሱ እያንዳንዱን ጣት በሙሉ ወደ እሱ ላይ ተጠቁሞ መንግስቱ ጨራሽና ገዳይ እንደነበረ አድርገው ነው የሚያስቡት። መንግስቱን በዚህ በጭፍጨፋና በግድያ እሱ ወንጀለኛ እንደሆነ የሚያስቡ እልመኞች ነው የምላቸው። ምክንያቱም እልም እንጂ ይሄ በተግባር የሚሆን ነገር የለም። ምክንያቱም እውነታውን ነጋገር ከተባለ በ1966-67 እስከ 71 ድረስ በየትኛውም ሳይል ላይ ከፍተኛ የሆነ ጭፍጨፋ ነበር። ኢህአፓ በመዝገብ በስነ ስርዓት በሰነድ የተረጋገጠ 271 ሰዎች ላይ ተጠያቂ በዛ ሰዓት። ሌሎቹም እንደዚሁ መኢሶንና ኢህአፓ ተጨፋጭፈዋል። እንዲያውም እሳቸው የሚቀበሉኝ ከሆነ አቶ ነሲቡ ምናልባት የፍቅረ ስላሴ ውግደረስን መጽሐፍ መጥቀስ ካለብኝ ፍቅረ ስላሴ ውግደረስ እኛና አብዮቱ በሚል መጽሐፋቸው ላይ በስነ ስርዓት በስም ዝርዝር ያውም በጣም ታዋቂ ሰዎች ሳይቀሩ እንደ የሸዋ ልዑል መንግስቱ፣ ዶክተር ፍቅሬ መረድን እና የመሳሰሉትን ሰዎች በታዋቂዎቹን ልጥቀስ ብዬ ነው። እነዚህን ሁሉ ጨርሰው አንድም ቀን ወደ ራሳቸው አዙረው ቢያንስ ለእነዚህ ሰዎች ግድያ ተጠያቂ ነን ብለው ሲሉ አልሰማውም። ስለዚህ በዚህ ዙሪያ ላይ ከሳሹ ማን ነው ተከሳሹ ማን ነው የሚለው ነገር ትልቁ ጥያቄ ነው። ከዛው ጋር ተያይዞ በመጀመሪያ ደረጃ ላይ አንድን ግለሰብ ባለስልጣንን መክሰስ፣ የሀገር መሪዎችን መክሰስ መጠየቅ በኢትዮጵያ ብቻ አይደለም በመላው ዓለም የተለመደ ነገር ነው። ዛሬም ወደፊት የሚኖር ጉዳይ ነው። ባለስልጣን በየትኛውም ኮንዲሽን ስልጣን ላይ ይመጣል። ስልጣን ላይ ከመጣ በኋላ ለሰራቸው መልካም ስራዎች ይመሰገናል። ለሚያጠፋቸው ጥፋቶች፣ ሙስናዎች፣ የሰው ልጅ ማጥፋቶች፣ ስልጣንን ከሚገባው በላይ መጠቀም የመሳሰሉት ላይ ይጠየቃል በህግ ማለት ነው። ለመጠየቅ ግን ብዙ የሚያስፈልጉ ነገሮች አሉ። ፕሪኮንዲሽኖች መሟላት መቻል አለባቸው። ከብዙዎቹ በጥቂቶቹ እንኳን በመጀመሪያ ደረጃ ላይ ጠያቂ መንግስት ያስፈልጋል። የሚጠይቅ መንግስት በህዝብ የተመረጠ ህብረተሰቡ፣ ህዝቡ መንግስቴ ነው የሚለው የሚኮራበት ትክክለኛ የሆነ መንግስት ያስፈልጋል። ዜጎች አይጠይቁም። ቁጥር ሁለት ወደዛ ለመጣ ነው። ህገ መንግስት ያስፈልጋል። ህገ መንግስት ማለት በመንግስትና በህብረተሰቡ መካከል ያለው ኮንትራት ማለት ነው። ህብረተሰቡ በዚህ ነው የምንተዳደረው ብሎ የፈረመበት፣ የተስማማበት፣ የተወያየበት፣ ያጸደቀው ህገ መንግስት ነው። መንግስት ደግሞ ህዝቦችን አስተዳድራለሁ የሚልበት ሰነድ ህገ መንግስት ነው። በእንደዚህ ያለ መልክ የጸደቀና ውይይት ላይ የደረሰ ሰነድ ኖሮ
ማንኛውም ሰው ከህግ በታች ሆኖ ተጠያቂ የሚሆንበት ነገር ይኖራል። በዚህ ኮንዲሽን በየትኛው ነገር ነው የምንጠየቀው? ነው ኢትዮጵያ ውስጥ የተመረጠ መንግስት አለ ወይ? ባለፉት 27 ዓመት ኢትዮጵያ ውስጥ የነበረው መንግስት ምን አይነት እንደነበረ ይታወቃል። ህገ መንግስት የተባለው በማን እንደተጻፈ፣ እንዴት እንደተዘጋጀ፣ ምን አይነት ህገ መንግስት እንደነበረም ይታወቃል። ይህንን ያሟላሉ። ግን ያ መንግስት ህገ መንግስት ባለመኖሩ ግን ወንጀለኛ አይጠየቅም። አቶ ነሲቡ፣ ኮሎኔል መንግስቱ ኃይለ ማርያም በገለልተኛ አይን አልታይም ቢሉ ያ ጥያቄ ቢነሳ ገለልተኛ ስለመሆኑ ትክክለኛ ፍርድ ስለማግኘታቸው ምንድን ነው ዋስትናው? መቶ አለቃ መስፍን ደርሶ ልምጣ። በአንድ ወቅት አገር የመራ በስልጣን ዘመኑ የተፈጸሙ ኃላፊነቶች፣ ወንጀሎች አሉ ከተባለ መጠየቅ፣ በፍርድ ሂደት ውስጥ ማለፍ ለምን ችግር ይሆናል? ህገ መንግስት ባለመኖሩ ግን ወንጀለኛ አይጠየቅም ወይ? አዎ፣ ከዚህ እንውጣና ህገ መንግስት አለን በል፣ መንግስት አለን በል። በህገ መንግስትና በመንግስት ይሄን ጉዳይ እንጠይቅና እናቀንቅ ነው ካልን፣ ማን ነው በኢትዮጵያ በ1966 እስከ 1971 በነበረው ሁኔታ ውስጥ ተጠያቂ የማይሆኑ? ወደዚህ ደግሞ ከገፋን አሁን እስከ ቅርብ እስከ 27 ዓመት ድረስ ኢትዮጵያ ውስጥ የነበረውን ጭፍጨፋ፣ ሀገር መገንጠል፣ ማፍረስ፣ የተለያዩ ነገሮች የማያስጠይቁ ማን ነው? ቁጥር አንድ ቅድም ለመግለጥ እንደሞከርኩት ኢያፓ በ271 ሰዎች ተጠያቂ ነው። ሀገርም በመክዳት አሁን ኮሎኔል መንግስቱን መጨረሻ ላይ የሚከሱበት ጉዳይ ላይ ኮሎኔል መንግስቱ ጥለው ጠፍተው ሊሆን ይችላል። እሱን ያረጋገጥነው ነገር የለም። በግድ ወጡ፣ ራሳቸው ሸሽተው ወጡ። እስከ ዛሬ ድረስ የተረጋገጠ ማስረጃ የለን። ወጡ፣ እሱን እናውቃለን በስነ ስርዓት። ነገር ግን ከሶማሌ ጋር በነበረ ኬዝ ኢያፓ ተጠያቂ ነው። ብዙ ኢትዮጵያ ውስጥ የጠፉት ጥፋት አለ። እሺ አቶ ነሲቡ፣ እሺ ባሉት ላይ ልስ መልካም፣ ከእሳቸው ከሰጡት አስተያየት ይለጥቁና ጥያቄዎች እናስከትላለን። ትንሽ በሰጡት ላይ ምንድን ነው ዛሬን ስንመለከት፣ ዛሬን ጊዜ ሰው ማወዳደር አይደለም የያዝ ነው። አዎ እኔ ዛሬን ሳየው ጥፋትም ቢኖር ከማንም ከአፄ ኃይለ ሥላሴ አገዛዝ ይሻለን ነበር ልንል እንችላለን። ከአፄ ኃይለ ሥላሴ ደርግ መጣ፣ ተሻለን ትቼ ትብስና አይነት አሁን ከደርግ ደግሞ አሁን ያለነው ሁኔታ ሲመጣ ማወዳደር አይደለም። አሁን በተሰሩ ሁኔታዎች ላይ ይጠየቃሉ አይጠየቁም ነው ይሄ መሰለኝ ዋናው እንትን። ከዚህ አንጻር ስያየው ያነሷቸው አሉ። አሁን ኢያፓ 271 ሰው ብለዋል። እኔ አሁን ኢያፓን ወክዬ አይደለም ያለሁት፣ ይሄ እንዲታወቅ ያስፈልጋል። እነኚህ ግን በኢያፓ በኩል የተገደሉ እንትኖች አዎ ተገለዋል አሉ። እሺ ተጠያቂነት አለ፣ ፋይል መክፈት ነው ያንተ ከሆነ። አሁን መንግስቱ ኃይለማርያም ግን ይጠየቃል? የአባ ስለገደለ ከወንጀል ነጻ ይሆናሉ ማለት አይደለም መንግስቱ ኃይለማርያም። ይህንን ነው የምመለከተው፣ በዚህ መልክ ነው። ህግ ማንም ላይ እንትላል፣ ህግ ይዳኘው። የአባ የሚጠየቅ ከሆነ ይጠየቃል። እነኛ ህገ መንግስት ስለሌለ አሁን ያለው ህጋዊ መንግስት ስላልሆነ እነኛ አይደለም ባቀረብነውም እንትን በበተንነውም ወረቀት ላይ በውጭ ሶስተኛ ወገንም ለፍርድ ሊቀሩ ይችላሉ። ይህንን ሁሉ ነው የምናሰማው። እንደገና መንግስቱ ኃይለማርያም በ17 ዓመት ሰሩ ከተባለው ላያይዘውና አሁን ለምን ያስፈልጋል ይሄ ሁሉ የሚባልበትም እንትና ፍትህ ምንጊዜም ልጠይቅ ትችላለች። ምንጊዜም ጥያቄ ሊነሳ ይችላል። ከ30 ምናምን አመት በኋላ ነው በቅርብ ከፍ ያለኝን ያስያዝ ነው በዴንቨር ምንድን ነው እውነቱ እስካለ ድረስ ወንጀሉ እስካለ ድረስ መስካሪዎች እስካሉ ዶክመንቱ እስካለ ድረስ ፍርድ ቤት ምንጊዜም ክፍት ነው። ይህንን ነው የምንመለከተው እና ከዚህ ጋር የ60ዎቹና እነኝን ነው ዋናው ያነሳሁት። ግን እንደው እንትን ከተሰጠኝ ከብዙ ጊዜ የቀይ ሽብር ነው ደግሞ ትልቁ ብዙ ሺህ ያጠፋውን የፍቅረ ስላሴን ጠቅሰው ስለ ቀይ ሽብር 2000 ሰው ነው የሞተው ብለው የጻፉ ናቸው። እኔ እንኳን በእጄ ወደ 8000 ሰው አለኝ በቀይ ሽብር የተገደሉ በእጄ ትክክል እንትን ያለው እና ከዛ በላይ በትክክል ቁጥሩን የተዛባ ነው በመቶ ሺህ የሚቆጠር እንደሆነ ነው የሚገመተው። ይሄ ደግሞ በፊትም በጊዜው 5 ኢንተርናሽናል እንትኖች ሁሉ የዘገቡት ነገሮች አሉ። እነሱ ሁሉ ገና ይወጣሉ። ነሲቡ፣ እዚህ ላይ ይቅርታ ስላቆምኩት፣ ማስረጃ በሌለን ጉዳይ ላይ በወረቀትና በሰነድ ባልሰፈረ ጉዳይ ላይ ይገመታል ከላይ ዘግቦታል የሚባሉት ነገር ትንሽ ለሰሚ በጣም ይከብዳል። ስለዚህ ዳታው ካለዎች እነኝህ ሁሉ እኮ ምላቸው መረጃዎች ይቀርባሉ። ለምሳሌ አሁን ልቀጥልና በግድያ ላይ ነው እኔ የማተኩረው። ሁልጊዜ ኢያፓ ስለተኮሰ ደርግ ግድያ ጀመረ ይባላል። ኖ ደርግ አዎ ከ69 በኋላ ገሎ መሬት ላይ ይጥላል፣ ያ ተጀምሯል። ግን ከ69 በፊት ለምሳሌ እንደ ምሳሌ ከሰበሰብኳቸው በትንሹ ላስረዳና አዲስ ዘመን ጋዜጣ የዘገባቸው የፍየል ወጠጤ እየተባለ ከሌሉት ሌላ
መጋቢት 1967 ለምሳሌ እነመለስ ተክሌ ዝርዝር ላይ እንዳልገባ ሰዓት የለም እንዶ በአዲስ ዘመንን የየቀኑ ማየት ይችላል። ግንቦት 30 ቀን 1967 ዓመተ ምህረት ጦር ፍርድ ቤት ቀርበው በእስር የተፈረደባቸውን 5 ሰዎች አውጥቶ ገሏል። መስከረም 16 ቀን 68 ዓመተ ምህረት በኢትዮጵያ አየር መንገድ አመጽ ተነስቶ በዛ ምክንያት የተገደሉ 7 የቆሰሉ 19 ሰዎች አሉ። መረጃ አዲስ ዘመን የዘገበው ነው። አሁንም 1968 መጨረሻ አካባቢ እነ ሻለቃ ሲሳይ፣ ሻለቃ ኪሮስ አለማይ፣ ብርጋዴር ጀነራል ጌታቸው ናቸው። ሰዎች ምን ሲያረጉ ነው የተገደሉት? ታሲቡ ለሐሴ 6 ቀን 68 ምን ሲያረጉ ነው የተገደሉት? ለቃ ልጨርስ አንዴ። የት ሊገባ በሚል የመቶ አለቃ በውቀቱ ካሳ፣ እነ መቶ አለቃ ስለሽ በየነ፣ እነኚህ ሁሉ አዲስ ዘመን በትንሹ አዲስ ዘመን የዘገባቸው በደርግ የተደረጉ ግድያዎች ናቸው። እንግዲህ ይሄ ስለ ሰው ልጅ ፍትህ፣ ስለ ዜግነት መብት ያለ ፍርድ ግድያ ከሆነ እነኚህ ሁሉ በክሱ ላይ በእንትኑ ላይ ይካተታሉ። ከ69 በፊት ከነበሩት በጣም ከብዙ በጥቂቱ ነው ማነሳው። ይሄንን መመለከተው እኔ አሁን እዚህ መንግስቱ ለፍርድ ይቅረብ ስለ አንድ ፓርቲኩለር እንትን ላይ ሁሉ ማተኮር አይደለም። እነኚህ ሁሉ ወንጀሎች የተሰሩት ማነው? ስለ ሰው ልጅ ከተናገርን ደርግም ሆነ በመንግስቱ ኃይለማርያም የሚመራው ደርግ ራሱ ወንጃይ፣ ራሱ ከሳሽ፣ ራሱ ፍርድ ሰጪ፣ ራሱ ገዳይ፣ ራሱ ቀባሪ ሆኖ ከ1967 ዓመተ ምህረት ጀምሮ የሰገል ነበረ አገዛዝ ነው። ይሄንን ነው የምንመለከተው። እነኚህ መረጃዎች ተጠናክረው ለፍርድ መቅረብ ያለበት ኢትዮጵያን እንደውም ልጆቿን የጨረሰ ከዚህ ጋር ደግሞ የቀይ ሽብር ጉዳይ ደግሞ ዝርዝር ብንሄድ መልካም በኖርማል በሚሉ ጥያቄ እናስከትላለን። ሁለታችሁም ጋር መቶ አለቃ ይጠብቅ አጠር ያለ ጥያቄ ጠይቄ ደርሶ መጣለሁ። አቶ ነሲቡ፣ እንደ ኮሎኔል መንግስቱ ኃይለማርያም ያለ አገር የመራ በገለልተኛ አይን አልታይም ቢሉ፣ ያ ጥያቄ ቢነሳ ገለልተኛ ስለመሆኑ ትክክለኛ ፍርድ ስለማግኘታቸው ምንድን ነው ዋስትናው? እዚህ ጋር እንግዲህ ይህንን የህግ ባለሙያ በደንብ እነሱ ቢመለከቱት፣ ምክንያቱም ይህን ጉዳይኛ ስናነሳ የነበረውን ከጊዜ አንጻር እንጂ የህግ እንትን ተከራካሪ ሆነን አይደለም ግን ፍትህ ያስፈልጋል ከሚል ነው። አሁን ምንድን ነው የቀረቡ አማራጮች? አሁን ባለው በጠቅላይ ሚኒስትር ዶክተር አብይ አመራር ባለው ለውጥ ስለ ፍትህ፣ ምክንያቱም በኢህአዴግ ዘመን አልተቻለም። አሁን አዲስ የለውጥ ምዕራፍ ስለሆነ ይህን ነገር ያቅርቡልን፣ ይህን ነገር አቤት ብለን ለጠቅላይ ሚኒስትሩ ጽፈናል፣ ሀገር ቤት እንዲቀርቡ። ጠቅላይ ሚኒስትሩ አብይ አሁንም ይህን ነገር ማይደግፉና ማይፈልጉ ከሆነ ደግሞ አማራጮችን ያቀረብ ነው በሶስተኛ ሀገር ይሁን። ያ ሶስተኛ ሀገር ግን በምን መልክ ነው የሚካሄደው? ጽፈናል ለተባበሩት መንግስታት፣ ለአውሮፓ ማህበረሰብ ጽፈናል፣ ኔዘርላንድ ላለው ኢንተርናሽናል ክሪሚናል ኮርት ጽፈናል፣ ለአሜሪካ መንግስት ጽፈናል። እነኚህ ሁሉ ለጻፍንላቸው ትብብር አድርገውልን እኚህ ሰው ወንጀለኛ ናቸውና ሌላ ሶስተኛ ሀገርም የመታየት አማራጭ እንዳለ ነው ያቀረብን። መልስ አግኝታቸዋል? ከአንዳቸው እስካሁን የተገኘ መልስ አለ? ከጠቅላይ ሚኒስትር አብይም ከተባበሩት መንግስታትም? ጠቅላይ ሚኒስትሩ ጋር ሁለቴ ጽፈናል፣ በፖስታም በኢሜልም የሚቻለው ሁሉ እንዲደርሳቸው ልከናል። ምንም መልስ ያገኘ ነው የለም። ይሄንን ነው የምለው። ከሌላ ከጻፍነው አውሮፓ ማህበረሰብ እንደደረሳቸውና ይሄን ጉዳይ በአጽንኦት እንደሚከታተሉት ምላሽ ሰጥተውናል። በሌላ በኩል ግን የተሰጠን ይሄ ነው። መቶ አለቃ መስፍን ደርሶ ልምጣ። በአንድ ወቅት አገር የመራ በስልጣን ዘመኑ የተፈጸሙ ኃላፊነቶች፣ ወንጀሎች አሉ ከተባለ መጠየቅ፣ በፍርድ ሂደት ውስጥ ማለፍ ለምን ችግር ይሆናል? በጣም አመሰግናለሁ አሉላ። በነገራችን ላይ በጣም አድናቂህ ነኝ። እንግዲህ ዛሬ እድሉ ደርሶኝ ነው አንተ እንድጠይቀኝ ወደዚህ የመጣሁት። ረጅም ጊዜ አድማጭህ ነኝ፣ አድናቂ ነኝ። በጣም በሳል ጋዜጠኛ፣ ለጠየቅከኝ ጥያቄ መልስ ለመስጠት ቅድም ሲጀመር አንድ መሪ በሰራው ስራ በአንድ ሀገር ላይ በጉልበት በፈንቅለ መንግስት አድርጎ ስልጣን ላይ ሊመጣ ይችላል፣ በህዝብ ተመርጦ ሊመጣ ይችላል። የተወሰነ የአስተዳደር ዘመን ይኖረዋል። በአስተዳደር ዘመኑ ለሰራቸው መልካም ስራዎች ምስጋናን ይቸራል፣ ሌላም ሌላም ነገሮች ይገጥሙታል፣ ማለት ይሰጠዋል። ለሚያጠፋቸው ጥፋቶች ግን ተጠያቂ የማይሆንበት ምንም ምክንያት የለም። የምናወራው ስለ መንግስት ነው። ስለዚህ የሚጠየቅበት ነገር አለ። እንደው በጣም በዝቅተኛ ደረጃ እንኳን ባሉ ስልጣን ያላቸው ሰዎች ይጠየቃሉ። እኔ ኮሎኔል መንግስቱ 17 ዓመት አገሪቷን ሲያስተዳድሩና ሲመሩ ላጠፏቸው ጥፋቶች አይጠየቁ የሚል አርጊመንት የለኝ። በስነ ስርዓት ሊጠየቁ ይችላሉ። ግን ችግሩ ምንድን ነው? ይህን ጥያቄ የሚያነሱ ሰዎች ራሳቸው በደንብ የተጨማለቁ ሰዎች፣ እሳቸውንም ወደዚህ ስታቱስ የከተቷቸው እሳቸውንም ሆነ አስተዳደራቸውን ወደዚህ ራስን ፕሮቴክት ወደ ማድረግ ወደ በደንብ ወደ መጨማለቅ ወደ መጥፎ ነገር ስርዓቱን ያስገቡት እነዚህ ሰዎች ናቸው። ግድያውንም የጀመሩት እነሱ ናቸው። በኢትዮጵያ ላይ ጥቁር ነጥብ የጣሉብን እነዚህ ሰው ናቸው። በነገራችን ላይ ብዙዎቻችን ከቤተሰቦቻችን
የተወሰነ ሰው ሞቷል። በያፓም ሳይድ ይሁን በደርግ ይሁን ተሰልፈው ተጠፋፍተዋል። በመጀመሪያ ደረጃ ላይ ገና ንግግሬን ሲጀምር የገለጽኩት በየትኛውም ሳይል ላይ ማንም ሞተ ዞሮ ዞሮ የጠፋው ኢትዮጵያዊ ነው። በዛ ደግሞ ኩራት ይሰማናል ሳይሆን የሚያጸጽተን ጉዳይ ነው። ያ ጊዜ ለኢትዮጵያኖች ጥሩ ጊዜም አልነበረም እና ይህንን ጥያቄ የመጠየቅ የሞራል መብት ያለው ማን ነው? እጁ ከደም የነጻ ሰው ነው መጠየቅ ያለበት ወይንስ የመጀመሪያ ጭፍጨፋውን አከናውነው? ነገር ግን መንግስቱ ኃይለማርያም አጋጣሚ ሆኖ እድለኛ መንግስት አልነበሩ እንጂ የሰራቸውን ስራዎች ብንቆጥር ብዙ ብዙ ነገር ልንል እንችላለን። አሁን ትልቁ ችግር በየትኛውም መድረክ ላይ ስለ መንግስቱ ኃይለማርያም መጥፎነት ነው የሚነገረው። መንግስቱ ኃይለማርያም ገዳይ ነው፣ መንግስቱ ኃይለማርያም እንዲህ ነው፣ በኢትዮጵያ ላይ ጭራሽ አጌነስ እንደሆነ ተደርጎ ነው እንጂ እኔ መልካምነቱን ሲነገር ሰምቼ አላውቅም። ግን ስለ መንግስቱ ስለ ኢኮኖሚ መንግስቱ በሚነገርበት ጊዜ መቶ አለቃ እውነት ነው፣ ብዙ ጊዜ ስለ እሳቸው ነው የሚነገረው። ውሸት ነገር የተነገረ አለ ወይ? ምን እውነት የተነገረ ነገር አለ? አዲስ ከዛሬ ድረስ ሰዎች ተገድለዋል። ሀያ ሰባት አመት ሙሉ ስሰማ ነበር። በየትኛው ሚዲያ በየትኛው መድረክ ላይ መንግስቱ ኃይለማርያም አትሊስት እንደዚህ እንደዚህ ነገሮችን አድርጓል ተብሎ ላጠፋቸው ጥፋቶች አይጠየቅ የሚል ማንም ዜጋ የለ። ምንም በዙ ዙሪያ ላይ የሚያከራክረንም እና ጊዜ የሚያስፈጀንም ጊዜ ያለ አይመስለኝም። ማንም ዜጋ ይጠየቃል። አመሰግናለሁ። እሱ ጥሩ ነጥብ ነው። ይሄንን ለአቶ ነሲቡም እናነሳለን። አንድም እንደው የሚመሰገኑበት እሺ፣ መሳለቃ ይጀምር በሩራ ላይ ለጠይቄ ጥያቄ ላጠፋቸው ጥፋቶች አይጠየቅ የሚል ማንም ዜጋ የለ። ምንም በዙ ዙሪያ ላይ የሚያከራክረንም እና ጊዜ የሚያስፈጀን ያለ አይመስለኝም። ማንም ዜጋ ይጠየቃል። አመሰግናለሁ። ባሩራ ለጠይቄ ጥያቄ መንግስቱ ኃይለማርያም ላጠፋቸው ጥፋቶች አይጠየቅ የሚል ማንም ዜጋ የለ። ምንም በዚ ዙሪያ ላይ የሚያከራክረንም እና ጊዜ የሚያስፈጅድ ያለ አይመስለኝም። ማንም ዜጋ ይጠየቃል። አመሰግናለሁ። እኔ ትንሽ መቶ አለቃ ምንድን ነው መንግስቱ ኃይለማርያም የሰራው ጥሩ ነገር እንደዚህ የሚሉ ነገሮች ይሄ ቢኖር እኮ አጉልቶ ማውጣት እንግዲህ የደጋፊዎች ጉዳይ ነው። ይሄንን ነው የምለው። ከዚህ ጋር ግን በተያያዘ እኔ በነበርኩበትም በእድሜም ባሳለፍኩትም የ17 አመቱን አገዛዝ የምመለከተው ኢትዮጵያ በአብዛኛው እጅግ በጦርነት ውስጥ የነበረች ንብረት ነው። የኤርትራ ጉዳይ አለ፣ የህወሓት ጉዳይ አለ፣ የሶማሌ ጉዳይ አለ። በዚህ ጦርነት ውስጥ ተዘፍቃ ያለችበት በመሆኑ በሀገሪቷ ያለው በጀቶች ሁሉ ለጦርነት ውለው ሰላማዊ መፍትሄ ሳይፈለግበት በተለይ የኤርትራንና የተለያዩ በዘርም ያሉ በሀገር ቤትም ያሉ እነኝን እንትሮስታል በጠቅላላ በጀቷ በዛ ሆኖ በጦር ያሳለፈች ሀገር ናት በኮሎኔል መንግስቱ ዘመን። ከዚህ እንግዲህ በተለይ ህብረተሰቡን ደግሞ ስንመለከት ከቀበሌ ጀምሮ በሰራተኛው በኩል በሙሉ ያለው ደሞዙን በየወሩ ሳይቋረጥ ለ17 አመት ማለት እችላለሁ አንዴ ለዚህ ዘመቻ አንዴ ለዚህ ዘመቻ እየተባለ ሲሰቃይ የነበረ ነው በሳቸው ዘመን። ሌላ ደግሞ ትልቅ ማንሰረሳው እኔ ዛሬ ኢንቨስተር ተብለው ካሉ አንዳንዶች የምናያቸው ምንድን ነው በደርግ ጊዜ ለቀበሌ ሱቅ አለ ማመንት ማለለው ለምሳሌ የህብረት ስራ የቤት ህብረት ስራ ማህበሮች ነበሩ። በዛ ጊዜ ለምሳሌ የሚሸጥ ቆርቆሮ፣ ሲሚንቶ ከቀበሌ የሚሸጡ በሙሉ እየወጡ አየር በአየር የሚባል ንግድ የተጀመረበት ዘመን ነበር። ይህንን የሚያደርጉት ማናቸው? ባለስልጣኖቹ። በዛ መልክ አገሪቷን ሁሉ አራክሰው የሄዱ እንጂ እስቲ ስለ መሬት ላራሹማ መሬት ላራሹ የግድ የአብዮቱ ጥያቄ ነው። አሁን ያሉት እንደተጠበቀ ሆኖ በእንደው እንደ በኮሎኔል መንግስቱ ተቃዋሚዎች በኩል መንግስቱ ኃይለማርያም በዘመናቸው ይሄን አረጉ የሚል አንድም ለስጋና የሚበቃ አስተዋጽኦ አልነበረም በእናንተ በኩል ሊጠቀስ የሚችል? እኔ ጥሩ ብዬ እንደው ተሰራ ከምለው መሰረተ ትምህርት ከዛ በተረፈ ግን ይሄን ነው ብዬ ማነሳቸው እድሱ እዚህ ላይ አስተያየት እንደሰጠ ይፈቀድልኝ። እሺ እሺ። ምናልባት ከተሰሩ ነገሮች ማስታወሳቸው ጋፋት ጦርን ሰርተዋል። እንግዲህ በጥይትና ፈለቃ ሊጨምሩ ፈልገው ነው እዚህ ላይ ይሄንን ነው ምለው። አዎ ማለት የምፈልገውም ይሄ ነው። በቃ ስለ መንግስቱ ኃይለማርያም መናገርም መመስከርም ማለት የምፈልገው ይሄ ፓርት ነው። እንግዲህ 17 አመት ኮሎኔል መንግስቱ ኢትዮጵያን በሚያስተዳድሩ ሰዓት ፈጽሞ እንደ ጨለማ አገሪቷ ጨለማ ውስጥ እንደነበረች የሚያስቡ ሰዎች አሉ። በኑሮውም በኢኮኖሚውም በጦርነቱም በማንኛውም ጉዳይ ላይ ስለ ኢትዮጵያ እንደዚህ አይነት ስሜት ያላቸው ሰዎች አሉ። እሱ ምንም የሚያከራክረን ጉዳይ የለ። ለእኛ ግን ብዙዎቻችን ኮሎኔል መንግስቱን ለምንወደው እንዲያውም ኢትዮጵያ ከፍታ ላይ የነበረችው በክብሯ በሰንደቅ ዓላማዋ በዜግነት ክብር በማንኛውም ጉዳይ በኑሮ እንዴ በደርግ ጊዜ እኮ በመንግስቱ ኃይለማርያም ጊዜ እኮ እኔ እዛ ሰዓት እማቀውን ነው የምናገረው። እንግዲህ የኖርኩበትን በ1977 ኢትዮጵያ ረሃብ በነበረ ጊዜ 1 ኪሎ ስጋ 5 ብር ነበር የሚሸጠው። 1 ኩንታል ጤፍ 30 ምናምን ብር ነበር የሚሸጠው። 1 በግ 20 ብር ገባ ተብሎ ኡኡ የሚባልበት ጊዜ ነበር ያለ። 1 ሽግ ፓስታ 80 ሳንቲም የሚሸጥበት ጊዜ ነበር። 1 የመንግስት ሰራተኛ ዘበኛ ምሳሌ ብንወስድ 105 ብር ነበረ ደሞዙ። በ105 ብር ደሞዝ 5-6 ቤተሰብ አስተዳድሮ ከእሷም ላይ ተርፋው እቁብና እድር ማህበራዊ ህይወቱን ተወጥቶ ቦታ ሄዶ ማዘጋጃ ቤት ሄዶ ተመርቶ ቤት ባለቤት የሚሆንበት ጊዜ ነበር።
የወታደሩም ደሞዝ የወዛደሩም ያውሉም እሳቸው አሁን በዚህ ላይ እንደተቀሰሱት ጦርነት የበዛበት ጦርነት መንግስቱ ኃይለ ማርያም ለምኑ አላመጣው። አገራችን አጋጣሚ ሆኖ ካላት ጂኦፖለቲክስ ካላት ውስብስብ ችግር የተነሳ ብዙ ጠላቶች ተነሰውባታል። ሶማሌን ጦርነት መንግስቱ ኃይለ ማርያም ለምኑ አላመጣም። የሻቢያን ጦርነት ከመንግስቱ ስልጣን መምጣት በፊት የነበረ በኃይለ ስላሴም ጊዜ የነበረ ግጭት ነው። ወያኔን መንግስቱ ኃይለ ማርያም አላመጣውም። ራሳቸው በራሳቸው አጀንዳ ትግራይ እናስገነጠላለን ብሎ የራሳቸውን አጀንዳ ይዘው የገቡት ይህ ሰው በዚህ ፋንታ ሶማሌን በወረረችን ጊዜ 270,000 ሰራዊት በቆራጥነት መልምሎ አሰልጥኖ እስከ መጨረሻው ድረስ ለአስጨራሽ ዲፕሎማሲ ጥረት ቢደረግም ሶማሌ አሻፈረኝ ብላ ልትወረን ስትመጣ አየር ኃይሉን ምድር ጦሩ ሚኒሻውን ጦር ሜዳ ድረስ ገብቶ እየተዋጋ እያዋጋ ጠራርጎ ሶማሌ ያስወጣልን ጀግና ነበር። በሰሜኑ ጦርነት በቀይ ኮከብ ዘመቻ መንግስቱ በነገራችን ላይ ደፋር ጀግና ቆራጥ አገሩን አሳልፎ የማይሰጥ በዛ መልክ ነው እኛ መንግስቱ ኃይለማርያም መሰረተ ልማትን እድገት በህብረትን የህፃናትን አባ መንግስቱ ኃይለ ማርያም ጫካኝ የሚሉ ሰዎች እኔ በጣም ነው ማዝነው። መንገድ ላይ የወደቁ ህፃናቶችን እኮ ሰብስበው አባታችን የሚሉት ህፃናት አምባ ዝዋይ ነበረ፣ በየቦታ ነበረ እንደ አባታቸው የሚቆጥሩትና እንባቸውን ጠርጎ የሚያሳድጋቸው ህፃናት ነበሩ። የመቶ አለቃ ያሉት በሙሉ ተቀባይነት ይኑረው እንበል። ግን አሁን ጥያቄው ኮሎኔል መንግስቱ እርሶ የዘረዘሯቸውን መልካም ነገሮች ቢያደርጉም ወንጀል ፈጽመዋል፣ ለፍርድ ሊቀርቡ ይገባል ነው ጥያቄውና ፍርድ ነጻ የሚያረጋቸው ከሆነ መልካም፣ ማያረጋቸው ከሆነም ደግሞ ይለያልና አሁን ጥያቄው ለፍርድ ሊቀርቡ ይገባል ነው። እንግዲህ የእናቶ ነሲቡና ወይም የፍትህ ለኢትዮጵያ ግብረ ኃይል ዋና ዓላማ ለፍርድ ይቅረቡና ፍርድ ብይኑን ይስጥ ነው። ወንጀል ነው ወንጀል አይደለም የሚለው ራሱ ወንጀል ዲፊኒሽን አለ። ወንጀል በዚህ ሀገር እንኳን በመናቀው አንድ ወንጀል ተፈጸመ የሚባለው የወንጀልን ዲፊኒሽኖች ሲያሟሉ ነው። ይሄን ፈጽሞ ተጠርጣሪው በትክክለኛ ኤቪደንስ ቀርቦበት ማስረጃዎች፣ ክርክሮች፣ የጠበቃ መብቱ ብዙ ዲቴል ከተሄደ በኋላ አይ ግለሰቡ ወንጀሉን ፈጽሟል ወንጀለኛ ሊባል ይችላል። አሁን እየሆነ ያለው መንግስቱን እንዲሁ በጅምላ ብዙዎቹ ነገሮች ራሱን ለመከላከል ያደረጋቸው ነገር ብዙዎቹ አሁን የሚከሰሱበት ነገር ኢትዮጵያ ውስጥ ኢህአፓን እንደዚህ ያደረገ እንደዚህ ፈጠረ ሲጀመር ኢህአፓና ሜሶን እኮ ናቸው መጨራረስ ሲጀመሩ ታሪኩ እሱን ነው የሚለን። አቶ ነሲቡ ይህን የሚቀበሉ ከሆነ ፍቅረ ስላሴ ወቅ ድረስ እሳ ደስታ እንነበር ፈለቀ ዘነበ ብዙዎቹ የደርግ ባለስልጣኖችም ኢህአፓም ራሱ ዘጀኔሬሽን ክፍሉ ታደስ የጠፍ ብዙዎቹ ላይ ታሪኩ ፍጥጥ ብሎ ቁጭሏል። መጀመሪያ ደርግና ኢህአፓ በመገዳደል ደረጃ አልተፈላለጉም። ደምም አልተፋሰሰም። ጦርነቱና ችግሩ መገዳደሉ የጀመረው ኢህአፓና ሜሶን ናቸው። ለምን በዛ ጊዜ መኢሶን የደርግ አማካሪ የደርግ አይዲዮሎጂ አስታጣቂ የተማረ ኃይል ስለነበሩ በዛ ደረጃ ተሰልፈው ስለሚገኙ ሀሳባችን እንዳንፈጽም ጉልበት እንዳናገኝ ወደፊት እንዳንራመድ ያደረገን መኢሶን ነው። ስለዚህ መጀመሪያ መኢሶን መምታት አለብን ብለው ግድያ ነው የጀመሩት ኢህአፓዎች ናቸው። ስለዚህ መንግስቱ ኃይለማርያም እኔ 100% ንጹህ ሰው ነው እንደውም የሚያበራ መልአክ ነው ብዬ ባላቀርበው በአብዛኛው የተካሄዱት ነገሮች ራስን ከመከላከል እንደ መንግስቱ ኃይለማርያም እኮ ቦምብ ተወርውሮበታል፣ በጥይት እኮ በጣሰውታል ሲበቃው እና የሰውዬ ወታደር ነው። ኢትዮጵያዊ ነው። እኛ ኢትዮጵያኖች በተፈጥሯችን አንነካም ባይ ነን። እንዴት ነው የሁሉ ቦምብ ላይ የወረደበት መከላከል የማይወስዱ? ማን ነበረ መጽሐፍ ወይም መስቀል ሲያሳልሙት የነበሩ? ጥያቄ አለ ብለው አቶ ነሲቡን ማጠቃለልም አለብን። እንግዲህ ትንሽ ያልተነሳው ጉዳይ ምንድን ነው? ለመከላከል ህዝብ መፈጀት የለበትም፣ ህጻናት ማለቅ የለባቸው። ይህንንም እንመልከተው። ቀይ ሽብር አላነሳለውም። ቀይ ሽብር በመንግስቱ ኃይለማርያም በራሱ የሚመራው አቤታዊ ዘመቻና ጥበቃ መምሪያ ስር የተዋቀረ በከተሞች እስከ ቀበሌ በገጠሮች እስከ ወረዳ የሚደርስ እስከ 9 የሚደርሱ አባላት ያሉት የቀይ ሽብር ኮሚቴ የተዋቀረና በተለምዶ ከምናውቃቸው ከርቸሌ ማዕከላዊ ፖሊስ ጣቢያዎች እስር ቤት በተጨማሪ በእያንዳንዱ ከፍተኛ እስር ቤት ተከፍቶ በ25ቱ ከፍተኞች 25 እስር ቤት ቀበሌዎቹ ራሳቸው እስር ቤት ሆነዋል። ይህን ሆኖ ከዚህ በተጨማሪ ደግሞ ለእያንዳንዱ የአብዮት ጥበቃና ለእነኛ አባላት የማሰር የመደምደም የመግደል መብት ተሰጥቶ ማንንም የጠረጠሩትን የመግደል መብት የተሰጠ ሂደቱ በ1969 ከቤት ለቤት አሰሳ ጀምሮ ወደ ነጻ እርምጃ ተካሂዶ በ70 ዓመተ ምህረት የጅምላ ጭፍጨፋ እየተደረገ በየሳምንቱ በአንድ ከፍተኛ እንኳን ወደ 15-20 ልጆች እየወጡ እየተገደሉ ሜዳ የሚጣሉበት አቶ ነሲቡ ይሄ ሲሆን የአብዮታዊ ዘመቻና ጥበቃ መምሪያ ስር የነበረው መንግስቱ ኃይለማርያም ኃላፊነት የሚካሄድ ዘመቻ ነው። ይሄ ደግሞ ለመግደላቸው ለምኑ እየተፈራረሙ ያካሄዱ ዛሬ ዶክመንት ካልጠፋ በየከፍተኛው ዶክመንቶች አሉ። ይሄ ወንጀል መንግስቱ ኃይለማርያም ራሱን ለመከላከል ከአንድ ቤት 4 ህጻናት ማለቅ አለባቸው ወይ?
እናትና አባት እስር ቤት መግባት አለባቸው? ህፃናት ያለ አባት መቅረት ነበረባቸው ወይ? ይሄ በመቶ ሺህ የሚቆጠር ቤተሰብ ታሪክ አውላላ ሜዳ ላይ የሚቀረው በደርግ ጊዜ በ17 ሲያገዛዘመ ምን ሊሉ ነበር? መቶ አለቃ ፈላጭ ቆራጭ ሆኖ የነበሩ የሳቸው ስለሌ ነበርኩ በአብዛኛው ማለት ነው። እንደው ይቅርታ ስለቆረጥኳቸው እንጂ በዛ ጊዜ ኢህአፓኩ ስኳድ ገዳይ ነበራት። ገዳይ ሚሽን የሚሰጣቸው የሚገሉ እንደውም አንደኛውን ግለሰብ አሁን በቅርብ ጊዜ እድሜ ለቴክኖሎጂ እድሜ ለዩቲዩብ ከምርመራ መዝገብ ተገኝቶ በኢትዮጵያ ሬዲዮ በኢትዮጵያ ቴሌቪዥን እንደው በሚገርም ሁኔታ የተለቀቀው ግለሰቡ ባንክ ሄዶ ባለቤቱን ፒክ ሊያረጋት ከስራ ሲወጣ ገንዘብ እንደሚለምን መጥቶ ቀርቦ እዛ ቦታ ላይ በሽጉጥ አከታትሎ አናቱን። በዚህ ደረጃ እኮ የሚገሉ ገዳዮች ነበሩ። አሁን እሳቸው እንደሚሉት እነዚህ ህጻናት ህጻናቶች ምንድን ነበር የሚሰሩት? ምን አይነት ህጻን ነበር ኢህአፓ የምትመለመለው? እንዴት ነበር ኢህአፓ ተማሪዎችን እንኳን ሳይቀር ማለት ነው በኢህአፓ ትደራጃለህ አትደራጅም? ምን አይነት እልቂት ይካሄድ ነበር? ኢህአፓ በመጀመሪያ ደረጃ ላይ በዚህ ደረጃ ላይ በግፍ ባጀምር ኖሮ ደርግም ሆነ ማንኛውም ግሩፕ በዛ ሰዓት እርምጃ ይወስድ ነበር። ተዋለቃ ነጥቦን አይርሱ። ቀደም ሲል አቶ ነሲቡ እንደተናገሩት አቶ ነሲቡ ኢህአፓን ተወክለው አይደለም የቀረቡት። አንድ ሁለተኛ፣ አሁን ቀላል እኮ ነው ክርክሩ። መንግስቱ ኃይለማርያም ለፍርድ ይቅረቡ አይቅረቡ ነው እና እሺ፣ ግን አዲሱ እሳቸው ኢህአፓን ወክለው ባይገኙም እየተከራከረው ያሉት እኮ ስለ ኢህአፓ የምናወራው እኮ ስለ ቀይ ሽብር ብለን ብንል ትልቁ ነገር ወደ አይምራችን ላይ ይመጣ ወይ ደርግ ወይ ኢህአፓ፣ ነጭ ሽብር ወይ ቀይ ሽብር ተብሎ ከዛ ቀጥሎ ይመጣው ኢህአፓ እኮ። አዎ፣ የዚህ ድርጅት አባል ስለነበሩ ብቻ አብረው እንዳይጠቀልሏቸው። እሺ፣ እኔም እኮ የደርግ ተወካይ አይደለም። የመንግስቱ እኮ ካዝኑ ወይም ያክስት ልጅ ወይ አጎት ልጅ ወይ ክርስትና እኮ እንትን ኖሮን አይደለም። መንግስቱን እንደ አንድ ዜጋ ነው እንደው መጻል ልጅ ነበርኩ በዛ ጊዜ። በጣም እወደዋለሁ እንደው እጅግ በቃ አሁን እንደው ሄጄ ማግኘት የምችልበት ሁኔታ ቢኖር እንደው መወደው ሰው ሳያውቁ በልጅነት ወደዋቸው እንዳይሆን። አዎ፣ ስለመወደውም ብቻም አይደለም ዛሬ እድሜ ለቴክኖሎጂ እና ብዙ መጽሐፎች ሲወጡ 40፣ 50፣ 100፣ 200 መጽሐፎች ላይ ሪፒትድሊ ሳይ ላይ መንግስቱ ኢትዮጵያን እንዳለ ሀገሬን እንዳለ ያቺን 17 ዓመት ፋቲክ ለብሶ እንዲሁ ደግሞ እንደ አማገነን የሚቆጥሩትም የሚከሱትም ሰዎች ይገርሙኛል። ቀይ ኮከቡ ላይ በዓሉ ግርማ ስለሱም ብሎ የጻፈው እኚህ ወጣት መሪ የሚያዳምጣቸው ብናገኝ የሚሰማቸው ብናገኝ 24 ሰዓት ደከመኝ የማይሉ እቺን ድሀ ግን አሳዛኝ ሀገር የት ባደረስናት ብሎ በዓሉ ግርማ ራሱ የመሰከረበት ሌሎቹም ጭምር ስለ መንግስቱ ጥረት ነው የሰማነው ያነበብነው ለማለት ነው። መቶ አለቃ መስፍን ጠንካራ ጎናቸውን የመረመሩትን ያህል የእሳቸው ተጨባጭ ስህተቶች ናቸው በእንዲህ ያሉት ጉዳዮች ሊጠየቁ ይችላሉ ብለው የሚያምኑ የሚቀበሉት አለ? በጣም ጥሩ ጥያቄ ነው አሉላ። ወዴ መንግስቱ ኃይለማርያምን እንዲያውም የሚገርምህ ነገር ከብዙ ወጣቶች ጋር እንወያያለን። አሁን በቅርብ ራሱ ታስታውስ ከሆነ ያን ኢትዮጵያኖች ሊቢያ ሄደው አንገታቸው እንደዛ ተቆርጠው በወደቁ ጊዜ እንደገና አዲስ አበባ ህዝብ ያንን በቁጭትና በልህ አዲስ አበባ ላይ ሰላማዊ ሰልፍ ሲያደርግ ተመልሶ ያለው ስርዓት እነዛን ወጣቶች ሲቀጠቅጥ ስንመለከት ወጣቱ ትውልዱ ይዞ የወጣውን የመንግስቱ ኃይለማርያም ፒክቸር እና መንግስቱ ኃይለማርያም አትመጣም ወይ አትበቀልልንም ወይ እያለ የሚለውን ድምፅ ስናይ ብዙዎቻችን እንወያያለን፣ እናወራለን። እኔ ብቻ አይደለሁም፣ በጣም በርካታ በነገራችን ላይ ጥላቻው እንዳለ ሆኖ ለመንግስቱ ኃይለማርያም የተወሰነ ግሩፖች በሚሊዮን የሚቆጠሩ ሰዎች ደግሞ የመንግስቱ ወዳጅ ናቸው። ዛሬ ባህር ዳር እኮ ብትሄድ የመንግስቱ ፒክቸር ነው በየሱቁ ላይ ያለው በየባጃጁ ላይ የምትመለከተው። እድለኛ መሪ አልነበረም እውነቱን ለመናገር ከሆነ በጎ ነገር ሆኖ የሚሰራ መሪ ሆኖ እያለ ቅን ሆኖ እያለ መንግስቱ ለኢትዮጵያ የድሀ ወዳጅ እያለ መሬት ላራሹ እኮ ብሎ እድሜ ልኩን በጭቆና የነበረን ህዝብ እኮ ነጻ ያወጣ መንግስቱ እኮ ነው። የከተማ ቤት ሁለት ብር ሶስት ብር እንዲያውም አንዳንዱ እኮ 17 ዓመት ከፍሎ አያውቅም። ይህን እኮ ያደረገ መንግስቱ ኃይለማርያም ነው። መንግስቱ የወታደሩ የድሃው የእኔ ብጤው እታች የወደቀው ህብረተሰብ ወዳጅ ነው። ኢትዮጵያ ብዙ ጠላት አለባት። ብዙ ሳይገባን እያለቀሰ ሲለምለን መጨረሻ ጥሎ እንዲጠፋን ምክንያቱ ነው እንጂ መንግስቱ የቅበት ነገር የለም። አቶ ነሲቡ በደብዳቤያችሁ ዝርዝር ጥያቄዎችን አቅርባቸዋል፣ በውይይቱም ጠቅሰዋል። ፍትህ ይምጣ ወይም ደግሞ ፍርድ እናገኝ ጥቅል ሀሳብ ነው እና ምንድን ነው የመጨረሻ ግባችሁ? እንደነኚህ አይነት ሁኔታዎች ቂም በቀል ማስለቂያ ሆነው እንዲቀጥል አይደለም ሀሳባችን። በጊዜው ፍትህ አይቶ ተደርጎ ቢሆን ኖሮ ለቀጣይ መሪዎች ማስተማሪያ ነበረ። ገለን፣ ዘርፈን፣ ጨፍጭፈን የትም እንሄዳለን። እኔ በዝርፊያ አልጠራው አባል ምሳሌ ነው የምጠቅሰው እና የትም ሀገር እንሄዳለን ብለው የዚህ አይነት አይተናል። በ27 ዓመት አገዛዝ ያ ምንድን ነው? ምንም አንሆንም፣ የትም እንሰለ። ይሄ ሁሉ አስተማሪነቱን ያስፈልጋል። አሁንም ቢሆን ለፍትህ ቀርበው እኔ ተሰሩ ይገደሉ አይደለም፣ ግን ለሰሩት ወንጀል ተከራካሪ ቀርቦላቸው ራሳቸው አቅርበው ህግ ይመልከተው ነው። በዛ መሰረት ህግ ተመልክቶ ለወደፊት ማስተማሪያ እንዲሆን ጥሩ ማሰሪያ ነው። የበቀል ጉዳይ አይደለም። በእኛ በኩል ኢትዮጵያ ወደ ጥሩ እንድትሄድ ያስፈልጋል። ግን እንደነኛ አይነት እንትኖች ደግሞ ምንም እንዳልተሰራ አሁን እሳቸውም እንደሚያዩት ጀግና እውነቴን ነው። እኔ መንግስቱ ኃይለማርያም ጀግና ቢሆን የመጨረሻውን ጥይት ጠጥቶ ቢሞት ምን ያስከብር ይሆን ይሆናል። አመሰግናለሁ። ምንም ጥይት የሚያጠጣው ነገር ያለ አይመስለኝም አቶ ነሲ።
ራሳቸው ያሉት እኮ ነው። አንድ ሰውና አንድ ጠመንጃ ጥይት እስኪቀር ብለው ይፎክሯል ነበር እንዴ? አይ ብለዋል። 17 በቃ ተግባራዊ ማድረግ ለሀገር ነው የሚሞቱት፣ ባንዲሯ ነው የሚሞቱት፣ ሰንደቅ ዓላማዋ ነው የሚሞቱት። እና ያ ከሆነ ያንን ቢያደርጉ ስማቸውን ትንሽ ሊቀይሩ ይችሉ ነበረ። በመጀመሪያ ደረጃ ላይ በዚህ ደረጃ ከ44 ዓመት መንግስቱን የሚከስ ጭንቅላትና ህሊና ያለው ሰው መንግስቱ አይደለም ጥይት በታንክ እንኳን ተደፍቶ ቢሞት በጎ ነገር ሰራ አይልም። እንደዚህ ያለ ጭንቅላት ያለ ማለት ነው። ግን ቁም ነገሩ እኛ አብዛኞቻችን በኢትዮጵያ በተለይ በቀድሞ መከላከያ ሰራዊት ውስጥ የነበርንም በተለያየ ሁኔታ ግዴታ መከላከያ ሰራዊት ውስጥ መግባትም የለበትም። በነገራችን ላይ ሰራዊት ውስጥም ሆኖ መንግስቱን የማይወደው አለ። እሱ የግል መብት ጉዳይ ነው። ግን በአብዛኛው ትውልዱ መንግስቱ ኃይለማርያምን እንኳን ኖረ ነው የምንለው። ይኸው እኮ እያሳየው ብዙ ነገሮችን እያሳየ ነው። 17 ዓመት የሰውዬ ከዛች ደሀ ሀገር ላይ 5 ሳንቲም ያልነካ በዘመድ ማንንም ያልጠቃቀ እህቶቹ እኮ ፋብሪካ ይሰራሉ። የትኛው ሀገር ነው በዓለም ታሪክ እህቶቹ ወዛደሮ ነው ቤተሰቦቹ ወንድሞቹ ተጥለው ያክስቴ ልጅ ያጎቴ ልጅ በጋብቻ በምን የማይል ሚስቱን እኮ በቲቪ አናቃትም እኮ መጨረሻው ላይ አካባቢ ካሉ ነው። መቶ አለቃ መስፍን ከበደ ከላስ ቬጋስ፣ እንዲሁም አቶ ነሲቡ ስባት ከካሊፎርኒያ በጣም እናመሰግናለን። እግዚአብሔር ይስጥልን። እኔም ሁለታችሁንም አቶ አሉላንም አቶ አዲሱንም መቶ አለቃም እንዲህ በቀና መንፈስ መወያየታችን ይሄ ለህዝብ ነው። ህዝብ ይፈርዳል፣ አድማጭ ይፈርደናል። ጥሩ ነው። ምን በዚህ መልክ የምንፈጠው ነው? ኢትዮጵያ በዚህ እንደተናቆርን እንሄዳለን ማለት አይደለም። አመሰግናለሁ። We'll be right back.